አሁን ስታዲያ እንደው ይሄን ያህል ጊዜ ተለይተሻቸውንም ቆይተሻል እንግዲህ ኦፍ ኮርስ 6 አመት ነው ከሄድ እንደዚህ ይሄን ያህል ጊዜ 16 አመት አጠቃላይ ይሄን ያህል ጊዜ ተለይተሻቸው የሞያ ጓደኞች ሻውን ስቴጅ እንደው ነው ከነሱ ጋር ስራዎች የመስራት ሐሳብ አለሽ ወይ መድረኩ ላይም ጭምር እዛ መድረክ ላይ አሁን ድጋሜ የመውጣት የመስራት ሐሳብ አለሽ ወይ እሱ ጋር አይይዝሽ የኔንም ጥያቄ በዛውት መልሽልኝ ጥሩ ነው ምንድነው አሁን ኢትዮጵያ ስትገቢ መስራትስ በዋናነት የምታስቢ አይይዝሽ ብትመልሽልኝ ሁለቱም ጥያቄ ከባድ ጥያቄ ነው እውነት አዎ ከባድ ጥያቄ ነው ምክንያቱም ሁሉ ጊዜ ታስቢያለሽ አንቺ አይደል ስታስቢ ግን ፍጻሜ ካንቺ አይደለም ፍቃድ ያስፈልጋል ሁሉ ነገር አለ ምክንያት አላልኩ እኔ ብዙ መሰላል ወጥቻለሁ ግን መሰላሉ ላይ ጫፉ ላይ ምደርሰው ፍቃድ ሲኖር ብቻ ነው እጀምራለሁ መሃል ላይ ተቆሚያለሽ እጀምራለሁ መሃል ላይ ተቆሚያለሽ ምንም ለማለት አይደለም የመቤቴ ፍቃድ ይሁንና ያሰብኩት ነገር አለ ከተሳካልኝ ተመልሼ ኢቢኤስ በሰፊው ኢትዮጵያ እናንተ ወደ ኢቢኤስ እኮ ኢትዮጵያ አለ በሰፊው አለ በሰፊው አልኩሽ እኮ ኢትዮጵያ በሱ ልክላችኋለሁ ምሆነውን እንቅስቃሴ ታዩታላችሁ ነገር ግን ይሄ ሁሉ በፍቃድ ነው ዛሬም አለ ገና ከዚህ ስንወጣ አለ ነገም አለ ገና ፕሌንም አለ ገና የሚሄድበትም ደስታ ነው ብዙ ነገር አለ እኔ ገና ሳልሄድ እዚህ ስራ ሁሉ ያነጋገረኝ ሰው አለ ለኢትዮጵያ ግን በሙያው አካባቢ ማለት ነው እኔ እዚህ ቁጭ ብዬ ሁለት ስራዎች ተመጣዋል ግን ለሁለቱም የመለስኩላችሁ የእግዚአብሔር ፍቃድ ይሁን ነው ሁለቱም በሙያው ውስጥ ነው አንዱ በፊልምና በቲያትር ነገር ነው አንደኛው ደግሞ በማሰልጠን የሚመጣ ነገር ነው ሁለቱም ከትልልቅ ድርጅት የመጣልኝ ስራ ነው ግን ፍቃዱ ከሆነ ሰራዋል ተፈቀደልኝ እንዴት ነው የሚጠብቀኝ አላቀው እና እግዚአብሔር ፍቃዱ ይሁን የምሰራውን ስራ ሰርቼ ያሳያችኋል ስለዚህ ከመናገር ሰርቼ ባሳይ ይሻላል ይመስለኛል አዎ እና ግን ጓደኞቼን ግን ተመልሼ በጉጉት መጠበቃቸው ማያቸው ነው ነበር በርግጥ ብዙ ማልተራራቅን አልፎ አልፎ ማገኛቸዋለሁ በስልክ እንገናኛለን ምናምን አለ መቼም ተመልሼ እነሱ ማየቱ ቀላል ነገር አይደለም እነሱ ጠብቃለሁ ከእግዚአብሔር ጋር ቆንጆ ነው ሌላ ለወጣቶችስ የምታስተላልፍ መልእክት አለ እንግዲህ አንቺን አሪያ ነው ተከተው ለሚወጡ በመያሽም ሌሎች እዚህ ስፔሻል ይላሉት ምን የምታስተላልፍ መልእክት አለ እኔ ማስተላልፍ የምፈልገው ለወጣቱ በኔ ሙያ ላሉት ናቸው ወጣት የአገር መተኪያ ነው ትውልድ ነው አሁን የሆነ ጊዜ አንድ ትውልድ አጥተናል የሆነ ጊዜ የሚጠፋ ነገር አለ እኛ ጠፍተን እንዳንቀር ለምናቸዋለሁ አሁን ሁሉ ጊዜ ኩሪኩሪ ይባላል በእውነት እንነጋገር ከተባለ ለምን አቆየነው እስካሁን ድረስ የኛን ሙያ ለምን ሰራ ነው ከኔ በኋላ ሲተፈጠሩ ልጆች ከኔ እኩል ያሉት ልጆች ግማሾቹ ናቸው ያሉት ግማሾቹ ናቸው የሌሉት አይደለም እንዴ ዛሬ አንድ ነገር መናገር ፈልጋለሁ ሙያው ውስጥ ሆነ ሙያተኛ ሲያሳድግህ ጥሩ ነው በሙያ ከስር የመጡ ሰዎች ስላንተ ሲናገሩ ጥሩ ነው አዳዲስ ከስር የሚተኩ ልጆች እኛን ማክበራቸው ለነሱ ክብር ይሰጣቸዋል ነገር ግን እኛንም ሳያከብሩ ሙያውንም ሳያከብሩ በፖን ቦል ዝም ብዬ ይጆጣለው የሚል ሙያተኛ ካለ የትም አይደርስ መንገድ ላይ ቆማል ምክንያቱም እኔ የበላዮች ሲኒሪቲዎች ናቸው ብዙ ባህሎችንም እንድም ለማመድ ያደረጉኝ አለባበስም ምኑን የሚያሳዩ በኋላ ግን በባህል ሚኒስቴር ስም ቱር እንድናደርግ ተብሎ እያንዳንዱን ብሔር ብሔረሰቦች አውቄ ዛሬ ብሔሬን ማላሳልፈው ለዚህ ነው እያንዳንዱን አበላል አለባበስ ሁሉ ነገር አቃለው ማለት ነው እንደዛ አይነት ጥረት ማድረግ አለባቸው ዛሬ እኛ ጋር የሚሰራው በባህል ላይ የሚሰራው ነገር ትንሽ እያሰጋኝ ነው ጥሩ ሙያተኞች አሉ ጥሩ ታለንት ያላቸው ልጆች አሉ እንዴት ነው የሚቀጥለው የሚለው ነገር በዚህ ለማንም አይደለም ለራሳቸው ሆምወርክ ሰጥቻቸዋለሁ እዚህ ሀገር የሚኖር ኢትዮጵያዊ የሁላችንም ማሰብ የሆነ ሰዓት ላይ ሰርተን ሀገራችን ነው የምንለው ኦፍ ኮርስ እዚህ ምን መጣው ለ ወይ ለገንዘብ ለማን ያው ገንዘብ ለመስራት ነው ኦፍ ኮርስ ወይ ትምህርት ለመማር ነው ህይወትን ለመቀየር ነው ልክ ነው ምንም ጥያቄ የለም መቼ ቆርጠን እንሄድ ነው ሳይሆን ያው ሲያየሽ የኔ አይታወቅም መቼ እንደሆነ ቲጂም እኔ ገና 5 አመት ነው አንተ 8 አመት ትቀድመኛለህ ስለዚህ ከቲጂ 3 አመት ቀድሜ ነው ይሄ ነበር ነው እሷ ትቀድማለች አዎ መቆም ነው ሴቶች ደግሞ እንቆርጣለን አንተ ስትጠብቅ
ምን ይታወቃል እንግዲህ ከቀድማለች ሶሊ ወደዛ ነው ወደም ተንከክ ያቃለው ወደ ኢትዮጵያ መባረክ ነው አቀሃለው አበደም ነው ማቀ አረለ ኩሪዬ በጣም በርግጠኝነት ኢትዮጵያ የሚኖርሽ ጊዜ በጣም እንደምትወጂ ተስፋ አደርጋለሁ ምክንያቱም ኢትዮጵያ ያለው ህዝብ እኔ ሁሌ የሚያኮራኝ ሳወራው በጣም የጥበብ አክባሪ ህዝብ ነው ኢትዮጵያ ሁሉ መንገድ ላይ እንኳን ወክ ስታረጊ ሰው ሁሉ አክብሮሽ ነው የሚያልፈው ልክ ነው እና ለጥበብ ትክክለኛ አሁን እዚህ ሀገር የገጠመሽ ነገር የሚያስረሳ ምክንያቱም ኢትዮጵያ ማነሽ ምንድነሽ አይደለም ዋናው ስራሽ ብቻ ነው ልክ ነው እና ኢትዮጵያ ህዝብ በርግጠኝነት ጥሩ አድርጎ እንደሚቀበሉሽ ተስፋ አድርጋለሁ የሚኖርሽ ጊዜ በጣም የተባረከና ቆንጆ ይሆናል እና እኛ ምኞታችንን እንገልጻለን ባለፈው አርቲጂ እንደውም አይ ፕሮግራም እንግዲህ ከመተላለፉ በፊት ወሬ ያችን ላይ አቀርበነው ነበር ስላንቺ ኢትዮጵያ ስቴጅ እንግዲህ ከዚህ ያማረ ሞቅ ደመቅ ያለ አቀባበል ያርጉልሽ ፍቅር እንደሚሰጡሽ ተስፋ እናደርጋለን ቆንጆ አቀባበል እንደሚኖር ተስፋ እናደርጋለን መድረክ ላይም ድጋሚ እናይሻለን ሀገር ፍቅር አዎ እግዚአብሔር ይመስገን እንትወጃት መድረክ ላይ አዎ ድጋሚ ወተሽ እንድናይሽ ይሁን በፊልምም ፍቃዱ ይሁን በጣም በጣም ምንም በቃጠፋን በቃ ካሁን በኋላ እኛ ደግሞ እዚህ ብቅ ስትይ እንደ እንግዳ ሆን ኢትዮጵያዊነትሽ ነው ካሁን በኋላ ከኢትዮጵያ ነሽ እንጂ ከአሜሪካ ልትሆኝ ስለማትች ስትመጪ እንግዳ እያደረግን እናቀርብሻለን በጣም ደስ ብሎናል ታንኪዩ ኩርዬ እግዚአብሔር ያክብርልኝ እንወድሻለን እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ እንቸርሰው በጣም እናመሰግናለን እንቸርሰው ሪቤ ሳው እንጫወት እሺ እንግዲህ ኩሪን ሸኘን ሳይመን ኩሪን ሸኘናት ሄደችን በለች ሄደችብን አባረን ሄደችብን እንግዲህ ያ እንግዲህ ኩሪ ኢትዮጵያ ገብታ በጣም ብዙ ነገር እንጠብቃለን ከሷ ትክክል ቲጂ ኩሪ እንግዲህ በጣም መልታይ ታለንት ነች የተለያየ ነገር ትሰራለች እዚህ ያለች እንኳን እኔ ስዘፈን አይቻታለሁ እዚህ ሀገር ትዘፈናለች ፊልምም ሰርታ አይተናታል ተወዛዋጅ ነች ብዙ ታለንት ያላት ሰው ነችና ኢትዮጵያ ውስጥ እንግዲህ የተለያየ ቦታ ገብታ እንደምትሰራ እና እንደምናያት ተስፋ እናደርጋለን አዎ የተለያየ መድረኮች ላይ በተለይ ያ የምትወደው የሀገር ፍቅር መድረክ መልሶ እንደሚቀበላት ተስፋ አድርጋለሁ በጣም በጣም ብዙ አድናቂዎች አሏት ኢትዮጵያ ውስጥ ትክክል እነሱ አድናቂዎቿ ጋር እንደምትገናኝ እንዲሁ እንግዲህ ሚኖራት ጊዜ በሙሉ በጣም ጥሩ እንደሚሆን ኮዲሁ የተሳካ እንዲሆንላት ምንልሻለን ንግለት ኩሪዬ ይመችሽ አገርሽ ይመችሽ ይድላሽ የኢትዮጵያን አየር በደንብ ተንፍሹ ይታለሽ ለማንኛውም እንግዲህ የኩሪ ፕሮግራም ይሄን መስል ነበር እንደወደዳችሁ ተስፋ እናደርጋለን እንዲሁም ወሬዎቻችን ያቀርብናቸው የወራሃ መስከረም በአፍሪካና በኢትዮጵያ ላይ የሚያተኩሩት ወሬዎቻችንንም እንደወደዳችሁ ተስፋ እናደርጋለን እንግዲህ ተመልካቾቻችን አብራችሁን ስለቆያችሁ በጣም እናመሰግናለን አይ ቲንክ ሁሉም ፕሮግራም እንደወደዱት ተስፋ አደርጋለሁ በጣም በቃ ሳምንት ሰው ይበለን እንጫወት ኦን ኢቤስ ፌስቡክ ፔጃችን ላይ በመግባት ላይክ ማድረጋችሁን አትርሱ እንወዳችኋለን ደህና ሁኑልን ሰላም ሁኑልን